ሰላም ሰላም፣ የቻናል ቤተሰቦች እንኳን በሰላም እንደገና ወደ ቻናል የመጣችሁ። ማን ነው በቆሎ ያማረው? ያውላችሁ በጠለን ሀገር ይህን በቆሎ አምጥቻለሁ። እስኪ ጠብሰን አብረን እንብላ። ያውላችሁ የእሳት ምድጃዬ እሳቴን አቀጣጠልኩኝ። አሁን በቆሎን ላምጣ። ያው በቆሎ እሸት እስኪ እንየው። ይሄ ሞተ ነው። ያውላችሁ እስኪ አያችሁ፣ ሀገራችን በዚህ ሰዓትም በቆሎ እሸት የሚበላበት ነው። ጣሊያን ሀገርም የሚበላበት ነው። ያውላችሁ ባለፈ ጊዜ ሂጅ አምጥቼ እስኪ እንቅመሰው አብረን። እሺ አሁን እንጠብሰዋለን። ያውላችሁ በቆሎን እየጠበስኩ ነው። ያው ይህ ምድጃ ከሀገር ይዤ መጥቼ ነው። ከሀገራችን ከሰሉ ግን እዚህ ይገዛል። ያውላችሁ በቆላችን አሁን ጠብሰን እስኪ እንብላ። ያውላችሁ እንደዚህ አድርገን ጥብስ አድርገን እስኪ ንቅመሰው። ይሄ በቃዋል። እኔ ትንሽ አረር ሲል ነው የምወደው። እስኪ በስማ ያውላችሁ በቆሌ ኑን ብላ አብረን። አይጣፍጣል? እንደ ሀገራችን አይጣፍጥም፣ ቢሆንም ምንም አይልም። ያውላችሁ እንደዚህ ጠብሻለሁኝ። የሀገራችን ትዝታ መል ይሁላችሁ።